ፓለስቲን ወደ እስራኤል ይለኛል አይመለከተኝም ስለነ ምንድነው ይወራረ እንደ ይቲ ኤባጎ ማን ይላከው ማን ይላከ አሮን ማን ይላከ ቴንክ ዩ በጣም ጋይስ እንደምንም በታፕታፕም ይሁን በሆነ ነገር ማን ይገም ይለቅ 50 ሰከንድ ነው የቀረው የጌም ይለቅ አልቀጣም ቤተሰብ በቃ ቱኬ 2000 ቤተሰብ ጋይስ ታይሚንግ ይና ይጋ ነኝ ጅራ ጋይስ ሰዋልኝ ጋይስ ታፕታፕ ወጦ ጎተኒ በር ኩመሰዲ ደርቢኔ ረበር ጋይስ ታፕታፕ ወጦ ጎተኒ በር ኩመሰዲ ደበር ጋይስ እስቲ ታፕታፕ ጎና ማመሰግነው እሺ ጋይስ ታፕታፕ ጎና ቢረናጋ አመሰግነው ታፕታፕ እስቲ ታፕታፕ ይዳንጫለ ጋይስ ታፕታፕ በለጥናቸው በታፕታፕ ከዛን አንድ ሰው ስናይፕ ያረጋል በለጥናቸው በታፕታፕ ጋይስ በጣም ነው ማመሰግነው ቴንክ ዩ ጌሚ ከነሞ ከዚ ጨዋታ በኋላ ጓደኞቼ ይመጣሉ ከነ ጌሚ ከነ ቆፍና ጠብቁ ቴንክ ዩ በጣም ቴንክ ዩ በጣም ጌሚ ከነቆ ጌሚ ከነቆ ሰሞን ጌሚ ከነቆ ፈማሉ አሜን ዊ ኮልድ ኢት አሜን ተቀጭልኝ አሮንዬ ነዋዬ በጣም ነው ማመሰግነው እሺ እጅግ በጣም ቴንክ ዩ ጋይስ በጣም ሁላችሁንም እንዳለ በቃ ሁላችሁንም እራችሁ ባልመጥንህም ምንም እንኳን እኩያ ባልሆንም አንተ ጸድቅ ሰው ብትሆን እኩያኩማትኮ ታላቅ ሆነኝ እኮ ታላቅ አፍሽን አትክፈች አይመለከትሽም ያልተባልሽውን አትበይ። ማትመጥኝ ደግሞ በእድሜ ሳይሆን በውበት ነው። እሺ ድጋሚ ንገርኝ። እሺ ምንድን ነው የምለው? በቃ ራቹ አንተን ባልመጥንህም አዲሽ ልበል ተራ በተራ እንዳንተ አልፈልግም። እንደዚህ አልፈልግም። ሙሉ ነው የምትልኝ አንዴ ነገር ራቹ አንተን ባልመጥንህ ግን በጣም ስለማፈቅርህ እንደ ሚስት እንኳን ባይሆን እንደ ቤት ሰራተኛ በቃ አታስረዝመዋ። በቃ ይጠፋብኛል እኔ እንዴ። አራት አበባ ቤተሰብ አራት አበባ ሺ ፋሚሊ ናገባኝ። አትቀጭልኝ ቆ ነባይ ቴንክ ዩ በጣም አባት። ሶስት አበባ ቤተሰብ ሶስት አበባ የስ አንድ ሌላም ይ ቴንክ ዩ ነባይ ቴንክ ዩ ገሜ ኮ ጋይስ ፍላውሪ ጥቁ ነመ ከምቢራ አረ ጋይስ ዋን ፍላውር አምስት ነው ሞቴ ጋይስ ዋን ፍላውር ትሪፕል ነው ቤተሰብ ጋይስ አመው ማን ፊደል ጋይስ ትሪፕል ከነበት ይፈየዳ ነገር በሶስት ነው የሚባዘው ጋይስ ሰዲም ባይስ ጋይስ ሰዲም ባይስ ጋይስ ሰዲም ባይስ ወይኔ ጋይስ በጣም ቴንክ ዩ ነው ትሪፕል ጋይስ ትሪፕል አረ ትሪፕል ቤተሰብ ትሪፕል አቦ ኤባኮ ገርማሙ ቴሌፎን አደረከው ኤባኪ የመንግስቲ አስሚድዬ በጣም ነው የማመሰግነው ነባዬ። እስኪ ደግሞ እሻውን ተጋገዙ በቃ ይላችሁ ደርሰውብናል። በታብታብ አስሚዴ ዛሬ እናመሰግናለን በጣም ነናባይ አስከብራችሁኛል። ቴንክ ዩ በጣም ኤባኮ ቤተሰብ ታብታብ ገርማ ቤተሰብ ፎናደኮ ቤተሰብ ታብታብ በቀጣዩ ልቀጣለህ ትችያለሽ። ምን ምናገር እሺ ኤባኪ የመንግስቲ ብራዘር ፍሮም አናዘር ማዘር ገርማ ምጦላ ናጅራ ዶዋዶኮ ጋይስ ነምኒ ከምቢራ ነምኒ ብራ ጅራናን ኤባኮ ናገር ጋራ ታይሚንግ ይረት ኤባኮ ናገር ጋራ ጋይስ ሌስ ጎ ሌስ ጎ። ያስሚዴ ሁሉንም ታዝንላቸዋለ እኮ ወላይላዝ። እሺ በርከክ ብለው ብቻ በቃ የፍቅር ጥያቄ ነው የሚያቀርብልኝ ችግር የለውም። ያስሚዴ እኮ እኔ ጊፍተር እኮ ነው ለሁሉም ታዝንላቸዋለ ትላለች። አሁን ምን ብዬ ነው? ምንድን ነው? አይ ለሁሉም ታዝንላቸዋለህ ስትይ እኔን ሌላ ሰው ስታስመስይ ነው። ደህና አሁን ስላዘነለት ነው።
جايز تايمينجي نايكا نايجوتي جايز تايمينجي نايكا جرمامو تولا فون عادك ليس جو لكات علي لكات علي عاي لك لكاتا انبي لك لكاتا انبي لك صوت جيب عندك قطعة اللي شارع بيسب تاب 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 بيسب تاب جايز تايمينجي نايكا جايز اندوم تكيسن تاب تاب قد عمي تاب تاب بيتان چالاتي نمني تو كومو سنائب قد مالي نمني جرى جايز اسام برا نمني جرى جايز تاب تاب قد تاب تاب قد جايز تاب تاب بيتان چالا عمستشي غلات لس تاب تاب بيتان ما نو سدستشي غلات تاب تاب بيتان ارا تاب تاب پار بو بو بيت سوش بناج ارا اگزوت اگزولين بك اسمي رن بتاب تاب اگزولين جايز تاب تاب قد نمني كم براجرا نمني إباكونا غير كار إباكو تايمينكي إباكو مانكيستي بيس باكو گرمامو تلفون ادكو باكو نو سو اسميت لزربو يو مملاسي اندي شولو والله لزربو ناجرا ده باكو دغاربي ناجرا انا بتام ما مسكر سون هادكو باكو يمكن يسبتي زاري بدل گرمامو تلا انك بتام ابات من اين التايمينج مي باكو ناجرا ده اراچ با هل متنهم ذا بزو نغير باس متنهنيم بابزو نغير جن اني اي بك عالفلقم يوتي باتك كل تاكاجي لين راجو بالمتنهم اي يالكو نارا لين نتالي مجمع لا باي بابزو نغير عطوي شكرين راجو بالمتنهم راجو بالمتنهم اني قلع باتم بالمتنهم عطوي عانشي جل بالمتنهم اه بالمتنهم اش راجو بالمتنهم فقر اورنا ونا اباك اي ملكتشم اور سلامون انجي جيل اني قالكو شوجي منم اكبر بابا يا اوت انا بابا ما الفلقم انجي دراسي نش انجي الفلقم الفلقم دراسي نش انجي فقر اورنا اور سلونا نو انجي انت متفكر سو مون على شيء شيء اتغباني جيل اي ملكتشم بابا لا الفلقم بابا لا الفلقم ما አዲሱ መጻፍሽ ላይ አባባሎችሽን ሰብስበው አዲሱ መጻፍሽ ላይ ሰነሞላ የታቀላ አንተ እኮ አውቶግራፉን ዘው አውቶግራፍሽ ላይ ነው አሁን ምክሊ ባልመጥንህም አጥገበ ባልደርስም ስለማፈቅር ብቻ ሚስት እንኳን ባልሆን የቤት ሰራተኛ ሆኜ ልብስን ይጠፋብኝ እኮ ነው የሚጠፋብኝ ነው አይመለከተኝም ሸምድጂ ተመረ ያለው ተየለን راچو بالمتنهم سلام مود سلام ما فكره بتشا اندو اندميستي انكون بالون اندبي سراتينيا ارغي ارغي يا بي سراتينيا لهون اكو ارغي ادلما ادل ادل هي انت بنعي او ابك على زاني ربو انت كنت تكجيني بتككل يالكوش باين يا بيت سراتينيا وني كفكر انكون مقادس بارتش لبسني ياتقو زلالم يلنور سوسابيبا جايز فلاوري توكو مال فلاوري توكو توكو جايز جايز 11 فلاور اند يس يدهو ثانك يو بتا اتكاچيلنيم اتكاچيلنيم يا لا قاعده بالله انت من وين انا تريبل بيس تريبل تريبل بيس تريبل تريبل بيس تريبل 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 ايغو دي تريبل تريبل را را شري ثانك يو بتا جايز تريبل سديم اي باكو ارا منك كرمامو تليفون انا اي باكو كرمامو تليفون انا كو اي باكي يا منجستي انكابدو استي
አራቹ ላቅ ባጎፎና አደረኩ አራቹ ወይ ሰማኝ እቀመጣለሁ አራቹ ባስመጥረኝ በጣም አንተ በጣም ጻጻዴ ሰው ብትሆንም እኔ ግን እኔ ስለማልመጥነ አንቺ ኮዚስ ምንም ነሽኮ አንቺ ኮ አንድ ደካማ ያፈቀረችው ወንድ እንዳትመት እንደማትመጥነው ገብቷት ለፍቅሩ መብቃት አቅቷት የቤት ሰራተኛ ለመሆን ምትለማመጥ ሴት ነሽ በዚህ ሰዓት ምንም ነሽ እኔ አትበይ ምንም ነሽ እዚህ ውስጥ አንቺ እዚህ ካራክተር ውስጥ አንቺ ምንም ነሽ እንዴ እኔ ብለሽ ለራስሽ ገና ይሄ ሁሉ አረፍተ ነገርም አያስፈልግሽም አንቺ እኔ የሚባል ነገርም አንቺ እኔ የምትዩ ነገር የለሽም አንቺ በቃ ያፈቀርሽው ወንድ እንደማትመጥኝ ተረርተሽ የቤቱ ሰራተኛ ሆነሽ ልብሱን እያጠብሽ ለመኖር የምትለምኝ ሴት ነሽ እኔ አትበይ እኔ የለሽም አንቺ ቀጥይ ለምደጉ ጭንቅላት ጥፍጥፍ የሆነው እንዲሁ ከልጅነቴ ነው አትቀጭልኝም እራችሁ እንደ ሚስቻን ባልሆን እንደ ልብስ አጣቢ ቤትህ ልሁን ምክንያቱም ስለምወድ እና ባልመጥንህም እሺ ግን አሁን እኔ አመኘ እንደ ቤት ሰራተኛ ካስገባሁሽ በኋላ ቤት አንድ ቤት ውስጥ ምናምን ስትመጪ ብታስቸግረኝስ አሁን እንደ ነገር የለብኝም አይ ባምርሽስ በቃ አበላሸው ጌሙን ደግሞ በቃ የጭኝን ወንበሮችስ ምንድን ነው ባምርሽስ ማለት በቃ ምንድን ነው አንተ የፍቅር ላይ ሀሳብሽን ብትቀይሪስ ሀሳብሽን ብትቀይሪስ እንዴ አልቀይር ተነን ያስረችኛ እንደ ጌሙን አበላሸው አላበዛውም እንዴ ጋይስ ታይሚንግ ናይጋ ሁለት ቅጣት አለኝ ከዚህ ጋር አንደኛ ቅጣት ይንጣጣ በምንድን ነው ይንጣጣ በሁለቱ ጧ ብለሽ እንዲህ አትፈነጂም እንዲህ ጧ ብለሽ በቃ ይለ አንደኛ ቅጣት ተንበርክከ የፍቅር ጥያቄ ሁለተኛ ደግሞ ማለት ነው ከበሩ ጋር 20 ጊዜ እየተመላለስ የዩቲ ጥንጥይ ፍላፊ ፍየል ላይ ትላለ እንጀግራድ ላይ ፍቅር ጥያቄ ተንበርክከ ይማዝ ይለ ሙሉ ጌሙን ተንበርክከ ለምን ነው የምፈልገው እንደኔ ይሄ በክብር ብና አይደለም እኔ ስለማልመጥነ ስለሚደብረኝ አንተ ማየት እኔ እዞራለሁ እንደዚህ አንተ አንዴ እንኳን ይሄን አይኖችሽ ላይ ያልክ ትለምነኛለህ ለምነኝ ለምንት አንቺ እኮ ወደዛ ብትዞሪም እኮ አይኖችሽን ማየት ይችላል እኮ አይኖችሽ ትልቅ ስለሆነ ወደዛ ዞረሽም እኮ ይታያሉ ለዚህ አይን አይመችም አይንሽ ሳስ ሲያስቅ የምንነገነው አሁን ወደዛ ዞርሻል እግዚአብሔርን አይንሽ ትልልቅ ስለሆነ ይታያል አይንሽ ሊየው ማለት አልችልም ወደዛ ዞርሽ ይታያል አይንሽ ተንበርከክ በርጋ ሂድና ተንበረክና ጩ በርጋ ሂድና ተንበርከክ እኔ ዩቲ እኔ ሁለት ቅጣት ነው ያለኝ ይደራረባል የሚደራረብብን አንዱ ይንጣጣና በአንዱ ልቅጣሽ በተለይ በስድስት ሺህ ነው የሚጣጣው እኔ ነኝ ያልኩሽ ከፈለክ ሁለቱን አንጣጣ አይ ካል በሩ ጋር ሂድ እየጮክ አንዴ እንዴ ያልክ ይል አንዴ እሺ ቢያንስ ያልክ ለምነኝ እራቹ እቴት ይትሙት ማለት ነው እረፍ በቃ እጂ ከዚህ ዝም ያደዛ ኖ ኖ አለ ያምሬ ነው ነገር ይሄኛ ያምሬ ነው በስራ ለምነኝ እንቢ ካልክ ወላሂ አልቀጣም እኔ ይሄው በቃ ገብቻለሁ ቃል ሲኦኖ መጫወቻ ድንጋይ ፊት ደሞ ስለክቴ ደጋግመሽ ያወራሽ ሽንት ቤት ውስጥ
راتش من يركنا راتش راتش من يركنا من يركنا سيشان مونو جيم مني الكوك جامرنا بقت أيوة تشبر بتعلى عرف إل عندما متعلق سوهم إياه لقبار لك ألباني بهبي سوو شيء فيت عليك تام إياه لك أسك خالم إباكو أري إباكي يا مانجستي قارة ناجرا إباكي يا فونا دكو ناجرا برو قاعد እንዴ ለምበረከ ካረል እንዴ ዩቲ የታምበረከ ከያ ይፈቀድ ያቄ ለምበረከና ጾክበል በዛ ባሩ ጋር ሂድ አራች ወንጭ የተባረኩ ናቸው ዩቲ በጣም ነው ማፈርጥሽ ፕሊዝ ዩቲ ወላ አልቀጣም አራቹ ተው አላህ ምስክሬ ነው ተው ግን ምንድነው በቃ ተው አትረብሽም በቃ ያምሬ ነው በቃ የምሬ ነው ጅል ከብት አንቺ ካርት እንዳትብለጥኝ ካርት እግዚአብሔርን ይመረኝ ነው ዩቲዬ ለፍቅር ዋጋ የሚከፍሉ እነሱ የተባረኩ ናቸው በጣም ነው ሞት ዩቲ ፕሊዝ ፕሊዝ ዩቲ ተረጂ ዩቲ በጣም ነው ደስ የምትይኝ እና በጣም በጣም ነው ደስ የምትይኝ ተረጂኝ ዩቲ እንዶች አይ ዩቲ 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 አስጀምረውና ሂድ ሶስት ቅጣት ሶስት ሚኒት ነው አሁን ያለብህ ማለት ነው እራቹ ኢለ በበቃ አንተ በቃ ተቀጣ በበስራት አንተም በቃ ካንተ ብሶ ምንም ታማድራለህ አይደለ ሰው በበስራት ለምነኝ ወይኔ አንዴ እንኳን ይሄን እንደዚህ እንደዚህ ያርክ በቃ ዩቲ አንዴ እንኳን ይሄን በባክ ዩቲ አንድ ጊዜ ይሄን ወደኔ አንድ ጊዜ ምን አለ አንድ ጊዜ ቆብታይ በልብሽ የሞላው ፍቅሬ ባይኔው ወጥቶኮ እንደነጸብራቂ ታይሻል ዩቲ ዩቲ አንድ ጊዜ ወደ እኔ ዞር ብለሽ ብታይ ሰውነቴ እንዳለ ዩቲ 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 ላ ዩቲ ያላንቺ መኖር አልችልም እኔ እባክሽ ዩቲ ተረጂ እባክሽ ዩቲ አንድ ጊዜ እንሽ ዩቲ አንድ ጊዜ አንድ ጊዜ ወደ እኔ ገልመጥ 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 አርገሽ ተመለሽ ይገፈልሽ አይ በቃ ዩቲ ተረጂ ተረጂ ዩቲ በጣም ነው ወድሽ ነኝ አይ ዩቲ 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 ተንበረከኩት ለፍቅርሽ ነው እግሮቼ ተንበረከኩልሽ አይኖቼ ተብረከረኩልሽ ልቦቼ በፍቅር አነቦልሽ አይኖቼ እንባን አቀረሩልሽ አጥንቶቼ ተንቀሳቀሱልሽ ይሄ ሁሉ ለፍቅርሽ ነው ለፍቅርሽ ነው አይበቃም ተነስ አታማ ቢሰብ
አረ ዚፑ ከለሩ ነው ጋይስ እንዴ ምን አስባችሁ ነው? አረ ተባ ጋይስ ዚፔ ምን ሆነ? ጃፈሪ ሮዚ ቴንክ ዩ በጣም ዚፑ ምን ሆነ ነው የሚሉት? አንድ አበባ ቤተሰብ አንድ አበባ ገደለኝ እኮ አንድ አበባ ቤተሰብ አንድ አበባ ጋይስ ፍላወር ጥቁ ጋይስ ዋን ሞር ፍላወር ስ ኤቤኔዘር ቴንክ ዩ በጣም ጃፈሪ ሮዚ አረ በቃ ጋደለኝ በቃ ታያር ይሁን ነገር አርጉ በቃ ይሁን ነገር አርጉ ትሪፕል ቤተሰብ ተከፍቶ ነበር ይድከዚ ትሪፕል ቤተሰብ ትሪፕል ጋይስ ሰዲም ባይስ ወይኔ ራቺ ጋይስ ሰዲም ባይስ ሮዚዬ ጋይስ ሰዲም ባይስ በጣም ነው ማመሰግን አንጣጣዋለሁ ክብሪልኝ ማማ አብለሽ ተነደለ ሶስት ቅጣት ነው ያለኝ ደረስልኝ ሁለትን ያለኝ ሶስት ቅጣት ጌታ ምስክሬ ሩዚ እናት በጣም ነው ማመሰግነው እሺ ክብሪልኝ ማማ በቃ ተነሽ ቅጣይ አንደኛ ቅጣት በእንግሊዘኛ ትሸልያለሽ። ከአመት ይሄ ነው ተቆጣጣለሽ። ሁለተኛ ቅጣት መሬት ላይ ተቀመጭና ፊሊተር ቀይረሽ ሙሉ ጨዋታ ልጆች ደስ ያ አበባ ልትከፍለሽ። ሶስተኛ ቅጣት ሶስተኛ ቅጣት እንትን ታደርጊያለሽ፣ ሳሙና ትበያለሽ። አፈርደቼ ብላ የተባረከ ቲቪ ማማ ክበልሽ። በጣም ማመሰግት እናቲ አመሰግን አበቃ አዳንሽ ወላይ ሙሉ ጨዋታ ቀጣይ ጌም ላይ ጀምሪ። አያገባኝም፣ ጨምራለሁ ከፈለኩ። ሚሊተር ቀይረሽ ነው። 30 ሰከንድ ነው። ምን ያደርግልሻል? ልትሸነፊም ትችያለሽ። ታይሚንግ 30 ሰከንድ ነች። ምንም አያደርግልሽ። ማ አልሸነፍም። ሞት አለው ከተሸነፍኩኝ። ይህን ጌም ከተሸነፍኩኝም እሞት አለው። ወይ ሳምራ ወደዛ ጠርቃት ይልኛለሽ። በሩ ጋር ነው የምትሄጂው። ወደዛ ተጠጊልኝ። ይሄን ፊሊተር አልፈልግም። የድሪስ ፊሊተር አድርጊልኝ። ወደኋላ ተጠጊልኝ። በጣም በቃ አንተ ተጠጊልኝ። አጨቅጭቂኝ ተጠጊልኝ። አላገባሽኝ። ምን እናት ጌም ተጫወትን እንጂ ወይ ጀምሪ። ልጆች አበባ እንትከል አበባ እንትከል እንዲያምር አካባቢያችን ጤናማ እንድንሆን። ምን ነው በአካባቢ ጽዳት ደስተኛ አይደለሽም? የታል ደስታው? ደስታው እኮ መታየት አለበት። ይውዲ እያወራን ያለ ነው ስለ አካባቢ ጽዳት ነው። በጽዳት አታምኝም እንዴ? በትክክል ተቀጭልኝ። በአካባቢ ጽዳት ደስ ይበልሻል አልኩ። እዚህ ደስ እንዳለው ሰው፣ አካባቢው ስለጸዳ ደስ እንዳለው ሰው፣ አበባ ስለተከለ ደስ እንዳለው ሰው፣ እስቲ ደስ ይበልሽ። ዩቲ እስቲ አንዴ ደስታሽን ፊትሽ ላይ አንተ አረ ቢስሚላ ደስታሽን ፊትሽ ላይ ደስ ይበልሽ። ሳቅ ልጆች አበባ እንትከል እንዲያምር አካ
አካባቢያችን አካባቢያችን ጤናማ እንድንሆን ጤናማ እንድንሆን ጤናማ እንድንሆን ጤናማ እንድንሆን ጤናማ እንድንሆን ልጆች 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 አበባን እንደ እቴትዬ ወላሂ እንዳታስቆመኝ ወላሂ ለአዚም ነው የሚለው በቃ እንዳታስቆመኝ በቃ ባክላስ ጉዴ ነው መግጣት አልችልም እንዴ እንዴ ምንድን ነው እንዴ ትሪፕል ነው በቃ ቤተሰብ ጋይስ ኤኒ ጊፍት